ቤተሰቦች ጋር ገጠር ሄደና ሶስት ቀን አደረ። በእንድመለስ ይበቃናል ብሎ ሚስቱን ነገራት። በአራተኛ ቀን በቅሎውን ጭኖ ተነሽ ባለቤቴ ሲላት ተኝታለች። አረ ተነሽ አላት፣ ተኝታለች። ልብሱን ለበሰ፣ ተኝታለች። መጨረሻ ላይ አራተኛ ጊዜ ሄዶ ሲቀሰቅሳት ሞታለች። ባሰበችው ትቶ ባሰበው ከኋላ በሉን ሄጃለሁ እናንተም ቅበሯት ብሎ ሄዶ አለቀሰ። እሷ በቆላው ላለው ስትል እግዚአብሔር በሰማይ ትሆያለሽ አላት። አናውቀውም እኮ እኛ። አንዳንድ ሰው ሞትን ሩቅ አስቀምጦ የመጣ ይመስለዋል። ሞት ማለት ይሄው ትንፋሽ ላይ እኮ ነው፣ ጸጥ እኮ ነው። ሰው ተንቀሳቃሽ እኮ አስከሬን ነው፣ የሚያስመካ ነገር የለም። ጨረስ ቢላ የተሳለ ጭድ ይበላል በሬ እርሱ ቢላ የተሳለ ጭድ ይበላል በሬ ዛሬ ሞት ነገ ሞት አላውቀውም እንግዲህ መቃብር ጠንክረ ተማር ድጓ ተሸክሞ ገባል መምህር አምላክ የግብርክን እንዳታሳንሰው እንዴ ብሎ አይቀርም አንተ ተራሰ እንዴ ብሎ አይቀርም አንተ ተራሰ ካህን ሞተ ብለው አይነግሩም ባዋጭ ካህን ሞተ ብለው እንደው በየደብሩ መላክ ነበር እንጂ ልናርደው ነው አይደል? እቺ ማለም የምትንከባከበን አዝናልን ነው ልታርደን ነው። ባለጠጎችን ሰይጣን አይነካቸው፣ አልፎላቸው አምስት ስድስት ስራ አምስት ስድስት ህንፃ መጥቶ ቤቱ ሙሉ ይሆናል። እኔ መድኃኒዓለም አንተን አምኜ ለምን ዳርክ ለምንድን ነው ይኔ ትላላችሁ አይደል? እንደዛ ነው የምናስበው። የነዛ የሚቆጠር ሀብት ነው፣ የእኛ የማይቆጠር ነው፣ የዘላለም ህይወት ነው። ስለዚህ ሰይጣን እነዛ ሰዎች በስጋቸው እንዲጎዱ አይፈልግም። ሀብታም ሁሉ የተሟላ ያደርግና ሳያስቡት በምቾት ውስጥ እንዲወሰዱ ይፈልጋል። ክርስቲያን ግን በመከራ ውስጥ ያልፋል። የበሰበሰ እንጨት አይቀረጽም። ክርስቲያን ከተቀረጸ በችግር ውስጥ ካለፈ አንድ ነጥብ አንድ ቁም ነገር ተገኝቶበታል ማለት ነው። ስለዚህ ሁላችንም በችግር ውስጥ በመከራ ውስጥ በስደት ዓለም ውስጥ ሁኔታው አስቸጋሪ፣ አየሩ ሲስተሙ ከባድ ነገር እንኳን ቢሆን ያንን ነገር ልንወደው ይገባል። ያለ ፈተና የሚኖር ክርስቲያን ክርስቲያን አይደለም። ሁሉን ነገር እግዚአብሔር ያደረገው ለእኛ እንደሚጠቅመን ለእኛ እንደሚሆነን መልካም አድርጎ ነው። ስራው ምንድን ነው? ትክክል ነው በል። ስራው ምንድን ነው? እግዚአብሔር ወይ ስራ ትክክል አይደለም አላለ። ምን ነው አይደለም? ለምን እዚህ ጋር ዱባው ሀረጉ ትንሽ ነው፣ ራሱን መሸከም አቅቶት ለዚህ ለዱባ ሀረግ ዱባን የሚያክል ፍሬ አሸከምከው፣ ለሾላው ግን ትልቅ ዛፍ ነው ትንሽ ፍሬ ያረክለት። ትክክል አይደለም ስራ። ተኛ፣ እንቅልፍ። ወዲያው ነፋስ መጣችና አንድ የሾላ ፍሬ ረገፈች፣ መታ ግንባሩ። ሲነቃ የሾላ ፍሬ ናት። መድኃኒዓለም ስራ ትክክል ነው። አንተ ያልከው ሆኖ ዱባው እዛ ሆኖ ቢሆን ሞቼ ነበራል። የማን ስራ ትክክል ነው? አቤት እግዚአብሔር እንድንኖርልን በፈቀደን የኖረው መጠን አገር ቤት ብንኖር ስደት የትም ብንኖር መድኃኒዓለም ለእኛ
ወደዚህ ያደረሰን ማን ነው? አቤት እግዚአብሔር ነው። ስለዚህ ሁላችንን በተሰጠን አደራ በተሰጠን ነገር ደስተኛ ሆነን እንዳተረፉት ባለመክሊቶች መልካም ስራን እንድናተር ሰው እንድናተር እግዚአብሔር ይርዳል። ያኛው ሰውዬ ግን ወደ ጨለማ ተጣለ ማለት ተፈረደበት ነው። ጥርስ ማፋጨት ወዳለበት ተፈረደበት። በጣም ነው የሚያሳዝነው። ሰው የፍርድ ቀን እንዳለ ማሰብ አለበት። እንዲሁ አንቀጥልም፣ እንዲሁ አንቀጥልም። ትዕቢታችሁ ከመጣባችሁ ግድ የለም። እኔ ታቅ ደረት ካበጠ ተወውና ዝም ብለህ መቃብር ቦታ ሌላ ወሬ አያስፈልግም። ሰባኪ አትፈልግ፣ ስብከት ዩቱብ ጎግል አትግባ። ሂድና መቃብር ቦታ ብቻ ቁጭ በል። መስኮት ቢኖረው አፈር ትላለህ። አንገታቸው ብለው ቢያዩ ምን ይሉ ነበር? እኔም እንዳንተ ትናንት የሌሎችን መቃብር ቆሜ ሳይ ነበረ። ያንተም ነገ እዚህ ገብተህ ይታያልና ቶሎ ብለህ ጥሩ ስራ ስራ። ይሄ ሁሉ መኳንንት፣ ይሄ ሁሉ ሹም ነበር። አሁን እኛ ምን ሞት አይመስልም ፈጽሞ። እኛ ሁልጊዜ ቀባሪ ነን አይመስለንም። ግን ሞትን ተከሻችን ላይ ተሸክመን የምንሄደው ነው። ንስሐ እንግባ፣ እንቁረብ፣ እንዘጋጅ። እግዚአብሔር እየጠበቀን ነው። በሰማይ ያሉ ይጠብቁናል። ሙታን መቃብራቸው ላይ ይሰብኩናል። ሁሉም ተኝተዋል። እኛም ነገ ተረኛ ነኝ እንበል። ሞት ሳይቀድመን ሞትን እንቅደመው። ይሄኛው ሞት እንኳን ችግር የለም፣ የስጋ ሞት፣ የዘላለሙን ሞት እንዳንሞት እግዚአብሔር አምላካችን ይርዳል። ማን አስተማረን? እናንተ መክሊታችሁን አትርፋችኋል። ስለመረጣችሁ እግዚአብሔር እንደ ድንጋይ ብርድ ልብስ የከበደውን የአልጋ ድባብ ቀለል አድርጎላችሁ አሸንፋችሁ ጫማችሁን አስራችሁ ተጉዛችሁ ስትመጡ ያኔ ዲያብሎስ ድል ተነስቷል። ፈተናው የሚጀምረው አልጋችሁ ላይ ነው። ማታ ስታስቡት ነው። አይ ደክመሃል፣ ነገር ስራ አለብህ፣ ጓደኞችን አግኝ፣ ልትነው ስትሉ ጫን ጫን ረዳ የታባት በስመ አብ ወወልድ ወመንፈስ ቅዱስ አታሸንፈኝም ስትሉት ይሸነፋል። ስትመጡ እጅ ይሰጣል። ዛሬ ዲያብሎስ እጅ ሰጥቷል። ክብር ምስጋና ለመድኃኔዓለም ይሁን። የዛሬ ሳምንት ደግሞ እንቀጥል ይልቃል እንቀጥል ሳምንት ደግሞ እንቀጥላለን። እግዚአብሔር የሳምንት ሰው ይበል። አሜን። እግዚአብሔር የሳምንት ሰው ይበል። አሜን። ስትመጡ አንዳንድ ነፍስ አንዳንድ ሰው እያያዛችሁ ነው። ቅድም ወንድማችን ሄኖክ እንደነገረን የዛሬ የሆሳዕና ትልቅ በጣም ትልቅ ዝግጅት አለ። እኛ ብቻ ሳይሆን ስላሴም ያስቀደሱ ማርያምም ያስቀደሱ መድኃኔዓለም ኪዳነ ምሕረት ሁሉም በብር ላይ ያሉት በሙሉ ወደዚህ ቦታ መጥተው በአንድነት ልዩ የስብከተ ወንጌል መርሐ ግብር በዚህ ቤተ ክርስቲያን ይደረጋል። ሁላችንም በእለቱ እንድንገናኝ የአባታችን ይሄ ቦታ ከተጠበቀ አይጠባችሁም። የስላሴም ሲመጣ የማርያም አዎ፣ እስከዛ ሰበካ ጉባኤው አንድ ነገር አስቡና ወይ ሌላ ትልቅ ከዚህ የተሻለ ብዙ ሺህ ሕዝብ መጥቶ የእግዚአብሔርን ቃል ቢያንስ ለሁለት ሰዓት ከዝማሬ ጋር ማለት ነው የዝማሬ በክራር በበገና እግዚአብሔርን እያገለገልን ሰፊ ጊዜ ለእግዚአብሔር የምንሰጥበት ነፍሳችን የምናረሰርስበት ዕለት ነው እና ለዛ ቀን ሁላችን ያድርሰን። ባለፈው ሳምንት እዚህ